ስንቶቻችንን ስለ ጡረታ ምናስበው? ጡረታ ማለት እንግዲህ ያው ስራ ጀምረን ለጡረታ ጊዜ ወይም ለጡረታ እስከመቃ ድረስ ምንሰራበት ረጅም ጊዜ አለ። በዛ ጊዜ ውስጥ ምናጠራቀማቸው የፕሮቪደንት ፈንድ ነበር ከዚህ በፊት በነበረው ስርዓት። አሁን ደግሞ የማህበራዊ ዋስትና ኤጀንሲ ደግሞ የሚደረጉ ኮንትሪቢዩሽኖች አሉ። እነዚህ ስናስብ ለወደፊት ኑሯችን ወይንም እንደ ልጅነታችን እንደ ወጣትነታችን ተንቀሳቅሰን መስራት በማንችልበት ሰዓት ወደፊት ምንድነው ምንበላው ምንድነው ምንጠጣው የሚለውን ነገር ከዛም በላይ ደግሞ የጤና ችግሮች ቢያጋጥሙን የተለያዩ ነገሮችን ለመሸፈን አስፈላጊ ወጪውም አስፈላጊ ገንዘብን ማዘጋጀት ማለት ነው። Even if you have a 401k or IRA, will you have the money you need to retire? አብዛኞቻችን እንግዲህ ያው ከመናገኘው ነገር ላይ የተወሰነ እየተቆረጠ ወደ በኋላ ላይ እንግዲህ በደንብ ማስረዳ ይሆናል ይቀመጣል። ከዛም ደግሞ አሰሪው ድርጅት ደግሞ በህግ ተገዶ ደግሞ እንዲያስቀምጥ የሚደረገው ይኖራል። በዚህም ሆነ በዛ አንድ ሰው ስራ ጀምሮ ጡረታ እስኪወጣ ድረስ ያለው ጊዜ ላይ ማሰብ ያለበት ወደፊት እድሜ ሲገፋ ወይንም አቅም ሳይኖረኝ እንዴት መኖር አለብኝ የሚለውን ነገር ከግምት ውስጥ ማስገባት ይኖርበታል። የጡረታ ፋንድ ወይም ፔንሽን ፋንድ የተለያዩ ሲያሚዎች ኖሮት ቆይቷል። 10 አመታትም ከሰራተኛው የዩኒየኖች ወይንም ማህበራት ካሰሪ ድርጅቶች ጋር አብሮ በመያያዝ ወይንም ከነሱ ድር በየድርሻቸው የሚያደርጉት ኮንትሪቢዩሽን ወይንም የገንዘብ መዋጮ የሚጠራቀም አንድ ሰራተኛ በጡረታ ሲሰናበት የሚያገኘው ማለት ነው። አንድ ሰራተኛ እንግዲህ ስናየው ለሥራ እድሜው ከበቃበት ጊዜ ጀምሮ እንደ 18 አመት 22 አመት ብለን በኦን አቨሬጅ ብንይዘው ሲቀጠር ወይም 20 አመት እንደዚህ ብለን ብንይዘው ኦን አቨሬጅ የሚቀጠረው ሰው እድሜው እንግዲህ ለሥራ ከበቃጅ ጊዜ ጀምሮ የሚታሰቡ ሥራዎች አሉ፣ የሚከፈለው ክፍያ አለ። ያንን ክፍያ እንግዲህ አሁን በተለያዩ ሀገራት ህጎች አሉ። የተለያዩ ህጎች ምንድነው? አንድ ሰራተኛ በጡረታ በሚገለልበት ወቅት የሚያጠራቀመውና አንድ ደግሞ አሰሪ ድርጅት ኮንትሪቢዩሽኑን እንደ ሀገሩ ይለያያል። ይሄ ይጠራቀምና አንድ ላይ የሚሰራበት አንድ በጡረታ ሲገለል አንድ ሰው በየወሩ የሚያገኘው የገንዘብ ክፍያ ይኖራል። እነዚህ የገንዘብ ክፍያዎች እንግዲህ ምንን በማታሳቢ በማድረግ ነው? አንድ የመኖር አቅም ያንን የመስራት አቅሙ ስላጣ ያ ሰው በአማካይ ከ55 እስከ 60 ነው በአለም ላይ ያሉ የተለያዩ የጡረታ ህጎች የሚያስቀምጡት እድሜ። አንድ ሰው ከ55 አመት እስከ 60 አመት ባለ ጊዜ ውስጥ ጡረታ መውጣት አለበት ይባላል። ኤም ደግሞ የሚደረገው እንግዲህ የጭንቅላትም ሊሆን ይችላል የጉልበትም ስራ የትኛውም አይነት ነገሮች ላይ በጣም ስፔሻሊ ስፔሲፊክ ሆኖ ባለሙያ ሆኖ አንዳንድ ሰው ከጡረታ ካልተጠራ በስተቀር በእነዚህ እድሜ ጊዜያቶች ውስጥ ይወጣል። ያን እንግዲህ ጡረታ ከወጣ በኋላ ያ ሰው የሚያገኘው በየወሩ ክፍያ ኮንትሪቢዩት ካደረገው በፐርሰንት ደረጃ የሚሰላ ሲሆን አብዛኛውን ጊዜ በአለም ደረጃ ላይ የሚደረገው የነበረው 3 አመት ከጡረታ ከመውጣቱ በፊት የነበሩት 3 አመት ወደ 30% እንደየሀገሩ ህግ ይለያያል። አሁንም እስከ 30% የሚደረግ የክፍያ በአቨሬጅ ተወስዶ ይከፈላል። ይሄን እንግዲህ ያው ለሰራውም ስራ እና እንደማመስገንም ከዛም በዘለለ ደግሞ እንደ ወደፊት ፕላን አንድን ሰው ለማገዝ ነው። እኛ ሀገር ላይ እንግዲህ ነገር ለበጣም ለረጅም ጊዜ የነበረ ሲሆን በተለያዩ አይነት የመንግስት መስሪያ ቤቶችም የግል ድርጅቶችም የሚሰሩበት አሰራር ቢኖርም አሁን ቀደም እንዳልኩት ፕሮቪደንት ፈንድ ድሮ ነበረ። አንድ ድርጅት ላይ ለረጅም አመት ከሰራ በኋላ ሲለቀቅ ያ ነገር ዲዞልቭ ይደረግና ፕሮቪደንት ፈንዱ ይከፈላል። አሁን ግን በአጠቃላይ አሰራሩ ተመሳሳይ ይሁን በሚል የማህበራዊ ዋስትና ኤጀንሲ ተደርጎ በፐብሊክ ሴክተሩ ወይንም በማህበረሰብ ዘርፉና በግል ዘርፉ ላይ የተለያዩ አስተዳደሮች አሉ። ኤም ደግሞ ብቻ አይደለም እንደ አንድ ኢኮኖሚ ደግሞ ሲታይ ፔንሽን ፋንድን ስንመለከት በ2017 የተደረገ ጥናት ላይ 22 ትልልቅ የፔንሽን ወይም የጡረታ ማርኬቶች የሚባሉ ሀገራት ላይ የተደረገ ጥናት ነው። 2017 5 አመት በፊት ነው። ይህ ጥናት ላይ ያሳየው ምንድነው? ወደ 30 ትሪሊየን የሚሆን አሴት ቢል ተደርጓል ይባላል። ኤም የሚሆነው እንግዲህ እንዴት ነው? አንድ የፔንሽን ፋንድ እንደ ኢንቨስትመንት ብሎክ የሚጠቀሙ ሀገሮች አሉ። አሁን አሜሪካ ሀገር ላይ ቢታይ የተለያዩ አይነት ድርጅቶች ፔንሽን ፋንዱን ለማሳደግ በማለት የየራሳቸውን ፖርትፎሊዮ የገነቡና ምንድነው የሚደረገው የተለያዩ አይነት ሼሮችን ወይም አክሲዮኖችን በመግዛት የነዛን ኢንቨስትመንትን በማካሄድ እነሱ የሚያመጡትን ትርፍ እንዲያገኙ ወይም እንዲወስዱ ይደረጋል።
እንዲያውም ወደ ኋላ ላይ ማነሳ አንድ ነጥብ አለ። አብሶ የማጭበርበር ቴፍት ሚስ አፕሮፕሪሽን የሚባሉ የተለያዩ አይነት ስርቆትና የማጭበርበር ስራዎችም ሊሰሩባቸው ይችላል። ሆኖም ግን በአጠቃላይ አንድ ሰው የሥራውን እድሜ ሰርቶ ጨርሶ ሲያበቃ የሚሰጠው የጡረታ አበል በዓለም ደረጃ እንደማመስገንም ከዛም በላይ ደግሞ የተለያዩ አይነት ችግሮች ቢያጋጥሙት ሰርቶ ማግኘት የሚችለው ነገር ስላልሆነ በድሮ በሰራው ተቆጥሮ የሚከፈለው ክፍያ ነው። የኢትዮጵያ የተለያዩ አይነት የአሰሪ ሰራተኛ ህግ አለ፣ የሲቪል ሰርቪስ ፕሮክላሜሽን አለና በአጠቃላይ በስራ ላይ ያሉትን ሰዎች ጥቅምና መብቶችን ለማስከበር የተለያዩ ህግና ድንጋጌዎች ይወጣሉ። ከነዚህ ድንጋጌዎች መካከል እንግዲህ አንድ ሰው ከጡረታ በጡረታ ሲገለል ምን አይነት ጥቅሞችን ማግኘት አለበት የሚለው ነገር ነው። ከዚህ በፊት በነበረው ህግ እስከ 55 አመት ነበር። አሁን ግን ባለው አሰሪና ሰራተኛ አዋጅ ላይ የግል ዘርፉ ላይ ያሉ ሰዎች እንዴት ነው በጡረታ በሚገለሉበት ወቅት ያ 60 አመት መሆን እንዳለበት ተስተካክሏል። 60 አመት ተብሎ ተቀምጦ ፕሮቪደንት ፈንድ ቀደም እንዳልኩት የተለያዩ አይነት ድርጅቶች በየራሳቸው የሚያስቀምጧቸው ስኪሞች ነበሩ። ስኪም ስንል እንግዲህ ኮሌክቲቭ አግሪመንት አለ። አንድ የሰራተኛ ማህበር ካሰሪ ድርጅቱ ጋር በሚያደርገው መግባባት ወይም ዊል መሰረት አንድ ሰራተኛ ይሄን ያህል ከደሞዙ ይቆረጣል፣ በፕሮቪደንት ፈንድ ይሄን ያህል ከተቆረጠበት ደግሞ ድርጅቱ ደግሞ ያንን እኩሌታ ተጨምሮ በተወሰነ መልኩ ፐርሰንቴጅ ተጨምሮለት እንዲጠራቀም ይደረጋል። ከዛ ነገር ከተደረገ በኋላ ሰራተኛው ያንን ድርጅት ቢለቅም በየትኛውም ሁኔታ ቢለቅ የውሉ የሥራው ሁሉ ቢቋረጥ ያንን ነገር የሚያገኝ ይሆናል። ከዛም በዘለለ ደግሞ ያው እዛ ድረስ ቆይቶ ደግሞ የጡረታ አድሜ ድረስ ቆይቶ ደግሞ በጡረታ የሚገለል ሆነ ደግሞ ለዛም ጊዜ ደግሞ ተከፋይ ይሆናል። አሁን ባለው ህግ ግን ከተቀየረ በኋላ በሁለት መልኩ ነው የሚታየው። የፕሮቪደንት ፈንድ አሰራር ሙሉ ለሙሉ እንዲቀር ተደርጎ ምክንያቱም እየተቆራረጠ ሲመጣ አንድ ሰራተኛ ያጠራቀመው ገንዘብ እንግዲህ 40 አመቱ ሲጠጋ ወይ 40 አመቱ ላይ ቢሰጠው ያንን ብር ወይ ሊሰራበት ይችላል ወይ ሊያጠፋው ይችላል አይደለ? ያንን ሲያጠፋው በትክክል የታለመለትን አላማ ወይንም ያ ሰው ጡረታ ሲወጣ እንዲያግዘው የተጠራቀመን ገንዘብ ካላማ ያሰናክላል። አንድ እሱ ነው። ሁለተኛ ደግሞ በህጋ አርቃቂዎቹም እንደታሰበው የተለያዩ አይነት ድርጅቶች ሰራተኛውን የሚጎዳ ወይም የሱን መብትና ጥቅም የማያስከብር አይነት ኮሌክቲቭ አግሪመንት ሊደረግ ስለሚችል ያንንም ነገር ለማስቀረት ነው። እነዛን ነገሮች ስንመለከት አሁን ባለው አሰራር የመንግስት ማህበራዊ ዋስትና አስተዳደር አለ። አሁን ደግሞ የግል ዘርፉ ላይ ደግሞ ስናተኩር የግል ዘርፉ ደግሞ የማህበራዊ አስተዳደር ኤጀንሲዎች አሉ። ስለዚህ በእነዚህ ሁለቱ መንገዶች ስናያቸው የመንግስት ሰራተኞች ጡረታ ሲወጡ የራሳቸውን የሚያስከብርላቸው መብትና ጥቅማቸውን የሚያስከብር የራሱን የቻለ ህግና ኤጀንሲ አለ። የግል ዘርፍን ደግሞ ስንመለከት ልክ እንደዚሁ የየራሳቸውን በየድርጅቶቹ በየወር አሁን ሁላችንም እንግዲህ ደሞዝተኛ ከሆናችሁ ታውቁታላችሁ የጡረታ ተብሎ የሚቆረጥ አለ። ያ ደግሞ እንግዲህ 7% ነው። ከምናገኘው አጠቃላይ ገቢ 7% ካልኩሌት ይደረግና ተቀንሶ ለማህበራዊ ዋስትና ኤጀንሲያችን ገቢ ይደረጋል። የራሳችን አካውንት አለን፣ ቁጥር መለያ ቁጥር አለው፣ መታወቂያ እንደ መታወቂያ ሙሉ የምንጠቀምበት ካርድ አለን። ያንን ካርድ ስናይ እንግዲህ ምንድነው ያ ሰው ያ ሰራተኛ 7% ከደሞዙ ላይ ተቆርጦ ሲቀመጥ አሰሪ ድርጅቱ ደግሞ 11% የጠቅላላ የግሮስ ገቢውን ወይም አጠቃላይ ገቢውን 11% ያጠራቀመለታል ማለት ነው። ስለዚህ 18% የሚሆን በየወሩ እየተጠራቀመ ይቀመጣል። በግል ዘርፉ ደግሞ ያለው የማህበራዊ አስተዳደር ድንጋጌዎችን ስንመለከት አንድ ሰራተኛ አሁን ባለው ህግ 60 አመቱ ላይ ለጡረታ ብቁ የሚሆን ወይም በጡረታ የሚገለል ሲሆን እስከዛ ድረስ ግን በሰራበት ድርጅት በሙሉ 7% የአጠቃላይ ገቢው የተቆረጠ ከሰራተኛው ገቢ ላይ፣ አሰሪ ድርጅቱ ደግሞ እሱን እኩሌታ የሚሆን ወደ 11% የሚሆን በመቁረጥ ወይም በኮንትሪቢዩት በማድረግ 18% በየወሩ ይጠራቀምለታል። ይሄ ነገር እንግዲህ የሚደረገው በጡረታ በሚገለልበት ወቅት በየጊዜው በየወሩ የሚከፈለውን ክፍያ ለማድረግ ነው። ከዛም በዘለለ ደግሞ አንድ የጡረታ አበል ወይንም መብት በተወሰነ መልኩ ለህጋዊ ወራሾችም የሚተላለፍበት መንገድ አለ። ምክንያቱም እንዴት ነው ዲፔንደንስ የምንላቸው ወይም ጥገኛ የምንላቸው የቤተሰብ አባላት በዛ ላይ ሰፖርት የሚደራረጉበትም ነገር ስለሆነ ነው። ከዛ በዘለለ ለየት ያሉ ኤክሰፕሽናል የምንላቸው ኬዞች ላይ አሉ። አሁን አንዳንዴ በጣም ባለሙያው የሚሰራው ስራ
የከፍተኛ ኤክስፐርት ደረጃ ላይ ከሆነ ወይንም የክህሎት የስኪል የእጅ ስኪል ሶፍት ስኪል እንላቸዋለን አይደለ? እሱንም ይሆን ደግሞ ከሆነ አሁን አብዛኛውን ጊዜ ወደ ኤርፖርት ሰርቪሶች ላይ የተለያዩ አይነት ዶክተሮች እነዚህ ሰዎች ተመልሰው ከጡረታ የመጠራት እድላቸው ከፍተኛ ነው። ይህም ደግሞ እንግዲህ የሚሆንበት አንደኛው ምክንያት እነዚህ ሰዎች በአንድ ሀገር ላይ እንግዲህ ያሉ ስፔሻላይዝ ያደረጉ የአንድ ሕክምና ባለሙያ በጣም ውስን ነው የሚሆነው። ስለዚህ እነዛን ሰዎች እስከሚችሉ ድረስ መስራት እስከቻሉ አቅም እስካላቸው ድረስ ያላቸውን ሙያ ወይም ያላቸውን ብቃት ለመጠቀም እና የተለያዩ አይነት ለማህበረሰቡ የሚሰጧቸውን አገልግሎቶች ሳያቋርጡ እንዲቀጥሉ ማድረግ ነው። በሌላ መልኩ ስንመለከት ለነሱም ገቢ ነው የሚሆነው። በእኛ ሀገር ላይ ያለውን የጡረታ ህግን ስንመለከት በሁለት መልኩ እንዳልኩት ይከፋፈልና ከዛም በጡረታ የሚገለለው ሰራተኛ የሚያገኘው የወራዊ ክፍያ ይኖራል። በሚያልፍበትም ወቅት እንግዲህ ጥገኛ ቤተሰብ አባላት ካሉት ለነሱ የሚተላለፍ ይሆናል። የጡረታ ፈንድ ቀደም እንዳልኩት የተለያዩ አይነት አላማዎች ቢኖሩትም ዋነኛው አላማ አንድ ሰው ሰርቶ በሚደክምበት ወቅት ወይንም በጡረታ በሚገለልበት ወቅት ቀን ተቀን የሚኖርበትን በወራዊ ክፍያዎችን የሚደረገበት አጋዥ የሆነ ፈንድ ነው። ወደ ውጭ ሀገር ግን ቀደም ስንል ያየነው የኢትዮጵያ ሀገር ህጉ ምን ይመስላል፣ አሰራሩ እንዴት ነው የሚለውን ነው። የውጭ ሀገር ላይ ግን ስንመጣ ለየት ያለ ነው። ይሄም ደግሞ እንግዲህ እንደ ኢንቨስትመንት ፈንድ ስለሚጠቀሙበት ነው። ባለፈው 2017 ላይ አንድ 5 አመት በፊት የተደረገው ላይ ወደ 62% የሚሆኑ የኢንቨስትመንት ፈንድ ብሎኮች ውስጥ የሪታየርመንት ፈንድ ወይንም የጡረታ ፈንዶች አንደኛው በጣም ትልቁን ሼር የሚይዙ ነበሩ። ኤም ደግሞ ወደ 36.4 ትሪሊየን ዶላር እንዲሆን ነው በነዛ 22 ትልልቅ የሚባሉ የፔንሽን ወይንም የጡረታ ፈንድ አንቀሳቃሽ ኢንቨስትመንቶች ላይ የሚደረገው። እንግዲህ ሁለት አይነት አማራጭ አለ። አንድ ሰው በጡረታው ላይ ሪታየርመንት ፈንዱ ሲያደርግ ወይንም የጡረታውን ፈንድ በሚያቋቁመበት ወቅት ሁለት አይነት መንገድ አለ። አንደኛ ቀጥታ ዳይሬክትሊ ኢንቨስትመንት ፈንድ በማድረግ አክሲዮኖች እንዲገዙ ማድረግ ነው። እነዚህ አክሲዮኖች የሚገዙት እንግዲህ ልክ ማንም ሰው እኔም ማናችንም አክሲዮን እንገዛለን። አክሲዮኑ የሚያተርፍ ከሆነ የሚገኘው ትርፍ ያንን እንደ ገቢ መጠቀም ነው። ሌላኛው ደግሞ የታርጌት ዴት ሪታየርመንት ፕላን ወይንም የጡረታ ፕላኒንግ የሚደረግ አለ። አሁን አንዳንዴ 2050 ላይ ጡረታ የሚወጣ ሰው 2050 ድረስ የሚጠራቀምለትና ያንን ኢንቨስትመንት ፖርትፎሊዮ ወይንም ስብስብ በማካሄድ 2050 ላይ ተከፋይ እንዲሆን የሚያደርግ ወይም የአንድ ፈንድ ሶሉሽን የአንድ ጊዜ ክፍያም እንደዛ ሊያደርገው ይችላል። በተለያዩ መልኮቹ እንግዲህ በውጭ ሀገር ላይ ያሉ የኢንቨስትመንት አሎኬሽኖች አሉ። እናም ኢንቨስትመንት ብቻ ሳይሆን የተለያዩ አይነት ስራዎችንም የሚሰሩባቸው እንደ ካፒታል ምንጭ ወይም እንደ ገቢ ምንጭ የሚጠቀሙበት አሰራር አለ። ይሄ ግን ትልቅ ክፍተት አለው ተብሎ ይገመታል። አብሶ ደግሞ ምንድነው አንዳንዴ የጡረታ ፈንዱን የሚያስተዳድሩ ባንከሮች ወይንም የግል የኢንቨስትመንት አማካሪዎች ይሄንን ነገር ለራሳቸው ጥቅም ላይ ሲያውሉት ይታያል። ምናልባት ያው SEC እንደዚህ የሴኩሪቲስ ኤክስቼንጅ ኮሚሽን ወይንም የአክሲዮን ግብይትን የሚቆጣጠረው ተቋም አሜሪካ ሀገር ላይም በተለያዩ ሀገራትም ላይ ያሉት እንደየስማቸው ቢለያዩም የሚያደርጉት ቁጥጥር ቢኖርም አንዳንድ ሚስአፕሮፕሪሽን ወይንም እንዴት ነው የመበዝበዝ ልበለው የእሱንና የማጭበርበር ስራዎች ይሰራባቸዋል። ይህም ደግሞ ሲሆን በጣም በሚያሳዝን ሁኔታ እነዛ ሰዎች በጡረታ ሲገለል ገንዘብ ይኖረኛል፣ በየጊዜው የማገኘው ፈንድ ይኖራል፣ አትሊስት ደግሞ ዋን ታይም ፔይ አውት ወይንም በአንድ ጊዜ ትልቅ ክፍያ አገኛለሁ ብሎ በማሰብ የሚያጠራቅሙበት ብር አንዳንዴ ምንም ነገር ሳይኖር ሙሉ ለሙሉ ሰዎቹ የሚከስሩበት አካሄድ ወይንም አጋጣሚዎች ታይተዋል። ይህም እንግዲህ በታሪክ ብቻ የተለያዩ አይነት የአውሮፓ ሀገራትም ላይ ሊሆን ይችላል። አብሶ ግሪስስ በጣም ታይቷል እንደዚህ አይነት ነገር ላይ። አሜሪካ ሀገር ላይም እነዚህ ፈንዶች ያንን የኢንቨስትመንት እድል ልንለው እንችላለን፣ ያንን እድል በመጠቀም ኢንቨስት አድርገው ውጤታማ ይሆናሉ። ሆኖም ግን በጥቂትም እንደ ኤክሰፕሽን ወይም እንደ አንዳንዴ እንዴት ነው የሚባለው የጀነራል ሩሉ ጠቅላላ ህጉ ሲሆን እንደ ትንንሽ ቅሬታ ተደርጎ የሚነሱት እነዚህ አይነት ኢንቨስትመንቶች ላይ ሲደረጉ የማጭበርበር ሂደቱ በጣም ከፍተኛ ይሆናል። ምክንያቱም አረጋውያን ስለሆኑ ይሄ ምንድነው ብሎ ያለመጠየቅ ነገር ስላለ ችግር ውስጥ ሊወድቁ ይችላሉ።
በግራም ነፈሰ ቀኝም እንግዲህ አንዳንዴ የቁጠባንም ተጠቅመን ኢንቨስትመንትንም ተጠቅመን ወደፊት ለምናስበው ወይም ለሚመጣው የፋይናንስ ችግሮች መንገጫገጭም ለመቋቋም እናደርጋቸው ጥንቃቄዎች መካከል ለሪታየርመንታችን ወይም ለጡረታችን በጡረታ ሲገለል ምንድነው የምሰራው የሚለውን ነገር ማሰብ አንደኛው ጥሩ ነው። ጉልበት የማይጠይቁ የተለያየ አይነት አነስተኛና ጥቃቅን ብንላቸውም እንደዚህ አይነት ኢንቨስትመንቶችን ስራዎችን መቅረጽና ማሰብ ከዚህ ጎን ለጎን ከምናጠራቀመው የጡረታ አበል ጎን ለጎን ጥሩ ሐሳብና ጥሩ አማራጭ ይሆናል። ለምን እድሜያችን ሲገፋ አቤት ውስጥ ራሱ መቀመጥ ደግሞ የሚያመጣው የሞራል ትንሽ አንዳንዴ የምናረጀው ቤት መቀመጥን ጀምር ነው እንላለን አይደል? ያ ነገር እንዳይሆን ራሳችንም ወይም ከቤተሰብ ጋር በማሰብ እናረጋቸው ጥንቃቄዎች ወይንም ዝግጅቶች የተሻለ የፋይናንስ ፊውቸር ወይም ወደፊት አቅም እንዲኖረን ያረጋግጥልናል። በዛሬው ድክድክ ባገራችን ውስጥ ካሉ አዲስ ወጣ ስራ ፈጣሪዎች መካከል ሁኔታዎች እየተከናወኑ ድርጊቶች እየተፈጸሙ ላይቭ ሴል በመሳል እነዛን ሴሎች ለገበያ ከመያቀርብ አንድ ወጣት ጋር ቆይታ ይኖረኛል። ሰላም ነው። ሰላም እንዴነ? ደህና ነህ? ሁሉ ሰላም። ብዙ አይነት ሳሊዎች አሉ። ያንተ ለየት የሚያደርገው ሁኔታዎች እየተካሄዱ አሁን ለምሳሌ ኮንሰርቶች ላይ የተለያየ አይነት ድርጊቶች ሲፈጸሙ እዛው ነው ላይቭ ሴልን የምትስለው። እንዴት አሰብከው ይሄን ነገር? So just idea የመጣልኝ መጀመሪያ የተለያየ ቪዲዮዎች በማየት ጀመርኩ የውጭ ሀገር ስታይሎች ጋር ሶ ያንን ኢንስፓየር በማድረግ ለምን ወደኛ ጋር አናመጣውም በሚል ሐሳብ ጀመርኩ ነበርከው። ከዛ በፊት ምን አይነት ስዕሎችን ትስል ነበር? Just nature landscape በጣም ነበር የምወደው። የደረቀ ዛፎች ጨረቃ ሞር ኢንስፓየር ታረጋይ ነበር። እዛ ዙሪያ ላይ ነበር ፎከስ ማለት። የጨረቃ ስዕሎች በጣም ስላለ በጣም ደስልኛል አይደለ? ምንድነው ጨረቃ ስለ ጨረቃ ደስልኝ? ጨረቃ በውጭ ሀገር ሉና ይሏታል። በእኛ ሀገር ደግሞ ለአንዱ ብርሃን ሰጪ ለአንዱ ጨለማ ናፋቂ ናት። ሶ በዛ ዙሪያ ላይ በጣም ኢንስፓየር ታደርገኛለች። ተሳላለ በዛ ላይ ስዕል ከድሮ ጀምሮ ነው የምትሰራው የነበረው? አዎ ከልጅነት ጀምሮ። አረ ምን ያህል ጊዜ ሆነ? ኦልሞስት 8 አመት አካባቢ 7 አመት አካባቢ። ሰማት ኤግዚቢሽኖች ስትሳተፋል? ኤግዚቢሽን ስትሳተፍ ነበር። እሺ አንድ 4-5 ኤግዚቢሽን ተሳትፌ አውቃለሁ። ስዕሎችን ስስል ታዲያ ምን አይነት ቻሌንጆች አጋጥመውሃል? ቻሌንጆች በጣም ብዙ አይነት ቻሌንጆች አጋጥሞኛል። ለምሳሌ ትልቁ ቻሌንጅ ፋሚሊ ነበር፣ ቤተሰብ ነበር ትልቁ ኢሹ ላይ። ምክንያቱም በእኛ ግንዛቤ ድሮ አርቲስት አሉ ስንባል የተለያየ ኮንሰፕቶች ይዘን ስለምንመጣ በዛ ድሮ ላይ እና አብዛኛው ወደ ትምህርት ነበር ፎከስ እንዴ የምትጋፋውም ወደዛ በጣም ወደዛ ነበር ፑሽ የምደረገው። እሺ ግን ያንንም ይሄንንም እያረኩ ያን ቻሌንጅ አልፌዋለሁ። አልፋዋል። ቤተሰብን ለማሳመን እንዴት ነው ራስህ ስዕል እየሳል የእነሱን ስዕል ስስል ደስ ይላቸዋል ይባላል አይደለ? የቤተሰብ ስዕል ስስል የሚገርም ስያላቅም ቤተሰቦች ለምን ቤተሰቦችን ዘመድ አያስፈልግም ይባላል። እስከ ስራ ጋር መቀላቀል የለበትም። እሺ ምን ያህል ጊዜ ይፈጅብሃል እስኪ አንድ አርት ለመሳል አንተ የምትጠቀምባቸውን እቃዎችን ከዛ ጀምሮ ከካንቨስ ጀምሮ አንስቶ ምን ያህል ጊዜ ይፈጅብሃል? ላይቭ ሲሆን ለምሳሌ የተለያየ ማቴሪያሎች ነው የምጠቀመው። ስፒድ አርት ስለሆነ ማለት ነው። እሱ ደግሞ እንደ ስፒድ አርት ማለት እስቲ ለተመልካቾቻችን ትንሽ አስረዳለን። ኦኬ ስፒድ አርት ማለት ያው በላይቭ አርት ግንዛቤ ነው የመጣው። ሞስትሊ ኮንታምፖራሪ አርት ነው። ያ ማለት ላይቭ ነው የምንሰራው። ወይ ሙዚቃውን ሊሆን ይችላል፣ ወይ አርቲስቱን ሊሆን ይችላል፣ ወይ ኢንቫይሮንመንቱን ሊሆን ይችላል። ስለዚህ እነዛ ሶስቱን ነገር ተደምሮ አንድ ቆንጆ የሆነ ምስል ይሰራል። ኦኬ ምን ያህል ጊዜ ይፈጅባል? መነሻ 30 ደቂቃ ማድረግ እንችላለን። ሚኒመም 30 ደቂቃ። እሺ እንደ ኢቨንቱና እንደ ፕሮግራሙ ይወሰናል። እንደ ራሴ ሙድ ይቀርታ ሙድ ወሳኝ ጥያቄ አይደለ? በጣም አንዳንዴ ግጥምም ሲጽፉ ጸሐፊዎች ራሱ የድርሰት ደራሲዎችም እንደዛ ነው የሚሉት። ይሄ ራይተርስ ብሎክ የሚያጋጥማቸው ሙድ ትልቅ ተጽዕኖ ያሳድራል አርቲስት ላይ አይደለ? ኤግዚቢሽኖች ላይ ታዲያ እንዴት ነው ወደፊት የራስህን ነገር እንዴት ለመስራት እያሰብክ ነው? ምንስ ለመጀመር አቅደሃል? ሌላኛው ኤግዚቢሽን ብያሰብኩት አንድ ወጣ ያለ ሀሳብ ያለኝ ማለት ነጮች ቲንኪንግ አውት ኦፍ ዘ ቦክስ ይባላል። ከሳጥን ውጭ የሚታሰቡ ቻሉ። እሱ በሂደትም ይሆን ይሆናል። እንግዲህ ከዚህ በፊት ከሰራቸው ኮንሰርቶች ስዕል እንደ ልጅ ነው የሚታየው አይደል? የትኛውም የኪነ ጥበብ ስራ እንደ ልጅ ነው የሚታየው፣ ማበላለጥ ይከብዳል። ለአንተ ግን በጣም ኢንስፓየርድ ሆኜ የሰራሁት የምትለው ፒስ የትኛው ነው? ዋንኛው ኢንስፓየር ካረገኝ ማይ ጀነሬሽን ኮንሰርት ላይ የሮፍናን ላይፍ ስዕል በመዛ ላይ ፐርፎርም በማድረግ ፕላስ ደግሞ ለእሱ ደግሞ አንድ ጊፍት ሰጥቼ ነበር። የሱ ምስል ለእኔ ትልቁ ኢንስፓይሬሽን ሮፍናን ነው። ሮፊ ነው እንግዲህ በጣም ትልቅ ኤግዚቢሽን አዘጋጅተ እዛ መጥቼ ደግሞ ያንተንም ኤግዚቢሽን ከቨር በማድረግ የተለያዩ ስራዎችንም መጥቼ ፊቸር እንደማድረግ እርግጠኛ ነኝ። ለቆይታችን በጣም አመሰግናለሁ። መልካም የስራ ጊዜ። በደስታ ነበረን አፍታ። በጣም ተመችቶኛል። ቻችሁ ቴንክ ሶ ማች ቴንክ ዩ
የዛሬው አስተካከለ ላይ እንዲመስል ነበር። አስተያየት እንዳመልክቶቻችሁን በ8828 ላኩልን። በሚቀጥለው ሳምንት እንገናኝ። መልካም ጊዜ።